ሰላም ሰላም ውድ ተመልካቾች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ቁጥር 2 የቆጮ አሰራር ነው። ይሄ ቆጮ ያለ ቡላና ያለ ኮባ ቀለል ያለ የሚመች አሰራር አይነት ውጤት ነው። እንግዲህ ሁለተኛውን ይዤላችሁ መጥቻለሁ። እንደምትወዱ ተስፋ አድርጋለሁ። ይሄኛው በሌላ አይነት የዱቄት አሰራር ነው። ኮርዳችሁት ላይክ እና ሼር አድርጉ። ለቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ የደወል ምልክት ተጭናችሁ ማለት ነው። ይሄን የመሰለ ቆንጆ ቆጮ ተሰርቷል። ይሄኛው ዛሬ ይዤላችሁ የምቀርበው ቀላ ያለውን ይሆናል። የባለፈው ነጣ ያለውን ነው ይዤ የቀረብኩ ማለት ነው። አሁን ወደ አሰራሩ እንግዲህ ከሚያስፈልጉን ነገሮች እዚህ ጋር አስቀምጫለሁ። ሁሉንም ያው የቀላቀን እለካለሁ ማለት ነው። 2 ካፕ ወይም 2 ኩባያ ሆል ዊት ፍላወር፣ 1 ኩባያ ደግሞ ኦትስ ፍላወር እንጨምርና ከዛ ደግሞ 1 የሻይ ማንኪያ ኮረሪማ፣ ከዛ ደግሞ ግማሽ የሻይ ማንኪያ ትንሽ አነስ ያለ እንዳይበዛብን ጨው እንጨምራለን። ከዛ በርበሬ ነው 1 የሻይ ማንኪያ። ግማሽ የሻይ ማንኪያ የሚያክል ደግሞ ሚጥሚጣ ነው የጨመርኩትኝ። ከዛ እናቀለቅላለን ማለት ነው። ከዛ እንግዲህ የአይብ አሬራ ወይም አጓት ነው አሬራ የሚባለውን ማለት ነው። እንግዲህ ሰው አጓት ነው ይላል አንዳንዱ ደግሞ አሬራ ነው ይላል። ግን ያው እኔ አሬራ ለዋለው ማለት ነው። እንግዲህ ከተሳሳትኩ ማስተካክሉኝ እና በቃ እያቦካው ነው ማለት ነው። በእጃችን በደንብ በሽታ አድርገን እናቦካለን። ከዛ ምን አደርጋለሁ ኮርን ስታርች ነሰንስና ያቦካነውን እንትን እዚህ ጋር አድርገን እንትንላለን ማለት ነው። እንጠፈጥፈዋለን ማለት ነው በክቡ። ከዛ እንደዚህ አድርገን ከተጠፈጠፍን በኋላ ልክ እንደዛኛው እንደ ባለፈው ማለት ነው ቀላ ነጣ ያለውን የሰራውበት በራሱ ቅርጽ መውጫ እናወጣዋለን ማለት ነው። እንግዲህ ቅርጽ መውጫ አለመጠቀም ትችላላችሁ። ልክ እንደ ሀገራችን በአራት ማዕዘኑ ወይም በምትፈልጉት መቅረጽ ትችላላችሁ ማለት ነው። እኔ እንደዚህ አድርጌ ቀርጬ ነው የማዘጋጀው፣ ለየት ይበል ብዬ ነው እና ማለት ነው። በተለያየ የኩኪስ መቅረጫ መቅረጽ ትችላላችሁ ማለት ነው። እንግዲህ ይሄ ይሁን ሳይሆን እኔ ባላችሁ በተለያየ ኩኪስ መቅረጫ መቅረጽ ትችላላችሁ ማለት ነው። በነገራችን ላይ እንደዚህ አስውበን ለግብዣ ለተለያየ ነገርም ማድረግ ይቻላል። ከዛ እንደዚህ አድርገን ከላይ ያወጣ ነውን ማለት ነው ድጋሚ እንደገና እንጠፈጥፈዋለን። በሮሊንጉ ጠፍጥፈን እንደገና እናወጣዋለን ማለት ነው። በቃ እንትናችን እስከሚያልቅ ቦኳችን ማለት ነው። ከዛ ምን አደርጋለሁ ድስት ላይ ውሃ ጨምራለሁ ማለት ነው። በቂ ውሃ ነው መጨመር ያለባችሁ። እንግዲህ እዚህ ጋር
ያው በእንፋሎ ስለምናበስለው በቂ ውሃ ማግኘት አለበት ማለት ነው። ይሄ በጣም እንፋሎት የሚሰራ ነገር ውሃ ይመጣል ጨርሳልና ውሃው ፈልቶ ስለሚያልቅ እያያችሁ በማልያያችሁ ማለት ነው። አሁን እኔ ይኸው አጨምሬው ልክ እንደ እንፋሎት ዳቦ ማለት ነው፣ እንደ ህብስት ማለት ነው የምናደርገው። እና በጣም አሪፍ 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 ዘዴ ነው። እንግዲህ ኮባ ተቃጠለ አቃጠለ፣ ጨሰ አልጨሰ እና በእርግጥ እንደ ሀገራችን ላይሆን ይችላል፣ እንደ ኮባም ላይሆን ይችላል። እኔ ያው ካላገኛችሁ እንግዲህ ይሄኛው ቀጣዩ አማራጭ ይሆናል ማለት ነው። እና በጣም ወደነዋል በእውነት ነው የምላችሁ። እንደዚህ አድርጎ ልክ እንደ በእንፋሎት አበሰለው፣ በጣም አሪፍ ነው። ያዘለ ምናምን ነገር የለውም፣ የተጨባበጠ ነገር የለውም። እንግዲህ እኔ አንድ ሁሉንም ስላደረግኩት ደራርቤ ነበር ያደረግኩትኝ። እንግዲህ እሱን ትኩሱን ነው መውጣት ተጨባብጦ እንዳይቀርባችሁ የልብ ቅርጽ ሁለቱንም የልቡን ቅርጽ ስላያያዝኩት እንትን ብሎ ነበረ እና ወዲያውኑ ትኩስ ሆኖ እጄን እያቃጠለኝ ወይ ጉድ። እና እንግዲህ ይህን ይመስላል። በጣም ትኩስ ነው። በረድ ሲል እንግዲህ እንደ ፍላጎታችን ማድረግ ነው። እንግዲህ ደረሰ። ያኛው ነጭ ነው፣ ባለፈው ቪዲዮ የሰራሁት የደቀቁት ላይ ነው። እንግዲህ ሁለቱም ይህን ይመስላል። በጣም አሪፍ ቆንጆ ነው። የጣዕሙ ነገር ልነግራቸው አልችልም። የአይቡ የጨመር ነው፣ የአሬራው ፍሌቨር አለበት ማለት ነው። እና ስፓይስነትም አለው። ቅመማ ቅመሙ በጣም አሪፍ ነበር፣ ይነውጥ ነበር። በጣም ቆንጆ ነው። እንደወደዳችሁ ተስፋ አድርጋለሁ ተመልካቾቼ። ከወደዳችሁት ሼር አድርጉ፣ ላይክ እንዳትረሱ። ለቻናል ላይ በድጋሚ አዲስ ከሆናችሁ ሰብስክራይብ አድርጉ። የደወሉ ምልክት ስትጫኑ ኦል የሚለውን ታገኛላችሁ። እሱን ስትጫኑ ለወደፊቱ ምለቃቸውን ቪዲዮዎች ኖቲፊኬሽን ይደርሳችኋል ማለት ነው። እንግዲህ በደንብ አድርጌ እጅግ አድርጌ አመሰግናለሁ እስከዚህ ደቂቃ ድረስ እስከ መጨረሻው ላያችሁኝ ለምትሰሙኝ ማለት ነው። በጣም አመሰግናለሁ። ቻው።